ስድስት ከሰራን በኋላ እናጣብቃለን። እዚች ጋር ማለት ካጣበቅን በኋላ ሁለት ሰንሰል ልንሰራና ሶስት ሰንሰል ልንሰራና አንዳንድ ልጆች አንድ ሁለት ሶስት አራት ከሰራን በኋላ ምን እናደርጋለን? እዚህ ጋር አራት ሰንሰል ደግሞ እንሰራለን። አንድ አንድ ሁለት ሶስት አራት አራት ሰንሰል ከሰራን በኋላ እዚች ጋር መልሰን እናጣብቃለን። ያው አሁንም አራት ሰንሰል አንድ ሁለት ሶስት አራት አሁንም እንደቀድሞ አራት አንዳንድዮሽ እንሰራለን። አንድ ሁለት ሶስት አራት ከሰራን በኋላ አንድ ሁለት ሶስት አራት ሰንሰል እንሰራና እዛች ጋር እናጣብቃለን ማለት ነው። መልሰን እዛ አንድ ሁለት ሶስት አራት አሁንም እንሰራና ሰንሰል ምንም አንዳንድ ይሁን ሰራን በኋላ አሁንም አንድ ሁለት ሶስት አራት እዛች ጋ እናጣበቃለን። ከዛ አንድ ሁለት ሶስት አራት አሁንም ያችን ከሰራን በኋላ ሰንሰል አንድ ሁለት ሶስት አራት አድርገን ካጣበቅን በኋላ ያችን አገኘን አይደል? ከዛ አሁን ምን እናደርጋለን? እንደዚህ ብቸኛዋን ቃና እናደርግና ሶስት ሰንሰል እንሰራለን። አንድ ሁለት ሶስት ከሰራን በኋላ እዚች ጋር እዚች እንትኗ ጋር እናጣብቃለን። እዚች ከኋላ በኩል ሰንሰሏ ላይ ማለት ነው። ከኋላ ሰንሰሉ የሰራነው ሰንሰል ላይ እናጣብቃለን። እዚችኛ አሁን ከዛ ሆነው አንድ ሁለት ሶስት አራት እናድርገውና እዚች ጋ እናጣብቃለን ማለት ነው። አሁንም አንድ ሁለት ሶስት አራት ታደርጉና እዚች ሰንሰሏ ጋር ትታያለች። እዛው ላይ ጠብቃለሁ። አሁንም አንድ ይቀራል። አንድ ሁለት ሶስት አራት ሰራን በኋላ እዚች ጋር አሁን ይሄን ከሰራን ምንድን ነው የሚሆነው? አራት ሰንሰል እንሰራለን ሁለተኛ ዙር ላይ ማለት ነው። አንድ ሁለት ሶስት አራት እዚህ ውስጥ ቅድም አራት ነበር አይደል የሰራ ነው። ስድስት እንሰራለን።
አንድ ሁለት ሶስት አራት አምስት ስድስት ከሰራን በኋላ አሁንም እንደቀድሞ ሰንሰል እንሰራለን ማለት ነው። አንድ ሁለት ሶስት አራት ያው ዝግ ብለን እናጣብቃለን ሰንሰል። አሁን እዚች ጋ እንደዚህ እንዳለች እናልፍና አልፈን እዚች ጋ ካጣበቅ ነው በኋላ አሁንም አራት ሰንሰል አንድ ሁለት ሶስት አራት ከዛ እዚህ ስድስት እንሰራለን። አንድ ሁለት ሶስት አራት አምስት ስድስት ከዛ አንድ ሁለት ሶስት አራት እዚህ ጋር ሰንሰለቷን እናጣብቃታለን ማለት ነው። የሚቀጥለው እዚህ ጋር እንደዚህ ካጣበቅነው በኋላ ሰንሰለን እንሰራው አንድ ሁለት ሶስት አራት አንድ ሁለት ሶስት አራት አምስት ስድስት ከዛ አንድ ሁለት ሶስት አራት ሰንሰለን ሰርተን እዚህ ጋር እናጣብቃለን። አሁን እዚህ ጋር ይቀረን አንድ ሁለት ሶስት አራት ስድስት ከዛ አንድ ሁለት ሶስት አራት ከሰራን አሁንም እዚህ ጋር እናጣብቃለን ማለት ነው። ይኸው አበባ ይሄንን መስሏል ማለት ነው። አሁንም ምን እናደርጋለን? እዚህ እንደዚህ ጠጠፍ አድርገን አምስት ሰንሰል እንሰራለን። አንድ ሁለት ሶስት አራት አምስት የቱ ጋር እናጣብቃለን? ይሄው ራሱ ስለሚታይ እዚች ጠርዟ ላይ እናጣብቃለን። አሁንም አንድ ሁለት ሶስት አራት አምስት የሚቀጥለው አበባ ሄደን ይገን እናጣብቃለን። አንድ ሁለት ሶስት አራት አምስት አሁንም እዚች ጋር መተን እንጠብቃለን ማለት ነው። ከዛ አሁንም አንድ ሁለት ሶስት አራት አምስት እዚች ጋ ካደረግነው በኋላ አሁን ምንድን ነው ሰንሰለት ነው የምንሰራ። ሁሉ ላይ አምስት እንሰራለን። አንድ ሁለት ሶስት አራት አምስት አንድ ሁለት ሶስት አራት አምስት ስድስት እንግዲህ ሰባት እንሰራለን ማለት ነው። ከዛ እንደ ቀድሞ አሁንም ሰንሰል እንሰራለን። አንድ ሁለት ሶስት አራት አምስት እዚህ ጋር መለሰን እናጣብቃለን። ከዛ እዚህ ጋር መተን አሁንም እናጣብቅና ሰንሰል እንሰራለን ማለት ነው። አምስት ሰንሰል አንድ ሁለት ሶስት አራት አምስት
ሁለት ሶስት አራት አምስት። እንግዲህ አሁን የምናየው እንዴት እንደሚቀጠል ነው ማለት ነው፣ እንዴት እነኝን እንደምንቀጥል ነው። አሁን አቀጣጠሉ ለመጀመሪያ የሚያስፈልገን እችን አንዷን አበባ እንወስዳለን ማለት ነው። ከዛ እዚች ጋር እዚች የቀነስንበት ጋር መቀነሻዋ ጋር እዚች ጋር ማለት ነው እችን እንወስዳለን ማለት ነው። ከዛ ክር እናወጣና ክሩን እዚች ውስጥ እንደዚህ ከዛ እዚች ውስጥ አንድ ሁለት ሶስት አራት። ከዛ እንደዚህ እናወጣና አንድ ጊዜ የት እንጠልፋለን? እዚች ውስጥ ማለት ነው። ያው ጥልፍ እናደርጋለን። አሁንም ደግመን አራት እዚህ ውስጥ አንድ ሁለት ሶስት አራት እዚች ውስጥ አሁንም እዚች ውስጥ አንድ ሁለት ሶስት አራት እንሰራለን። አሁንም እዚች ውስጥ አራት ከሰራን በኋላ እዚች ውስጥ አንድ ሁለት ሶስት አራት እንቋጥራትና አሁንም እዚች ሰንሰለዋ ውስጥ አሁንም እንደዛ አራት እንሰራለን። አንድ ሁለት ሶስት አራት እዚች ጋ እዚች አናቷ ጋ ማለት ነው። እዚች ጋ እዚች ጋ እንደዚች እንጠልፋለን። እዛ አንድ ሁለት ሶስት አራት እንትን ጋር እንጠልፋለን እዚች ጋር ማለት ነው። እዚች መጨረሻው ላይ እዚህ ጭንቅላቱ ላይ አይታችሁ ላይ እዚች ጋር ከዛ አሁንም እዚች ጋር አራት እንሰራለን። አንድ ሁለት ሶስት አራት ካረግን በኋላ ይሄው እዚች ጋር ትታያችኋለች። እችን እንደዚህ ጫልፈን እዚች ጋር እንጠልፋለን እንደዚች ማለት ነው። ከዛ አሁንም እንደዛው እንሰራለን። አንድ ቀርቶ ሁለት ሶስት አራት ከዛ እዚች ጋ ከዛ ይኸው እዚች ጋ አሁንም እዚች ጎኗ ላይ ማለት ነው። አሁንም አንድ ሁለት ሶስት አራት ጠልፍና እዚች ጋር ያው እነኝን ነው ይዘን የምንሄደው። እነኝ ሰንሰሎቹ ላይ ነው ማለት ነው የምንሰራው። እዚች አሁን ሜቱ ጋር ነው የምንሰራው እዚች ጎኗ ላይ ማለት ነው።
አንድ ሁለት ሶስት አራት አርዛህም ይኸው አንድ ሁለት ሶስት አራት አንድ ሁለት ሶስት አራት كذا هي هاي زي كذا تكرر هنا ونس كسرة نبس درس ما لازم هو زي كذا يتوقع نسرة زي كذا نو سكذا درس نسرة ሶስት አራት እዛ አሁን እዚህ ጋር ደረስ እኩል ነው ማለት ነው። እንቆጥራለን እስከዚህ እዚህ ጋር ድረስ ያለውን ሁለቱንም እንቆጥራለን። እኩል መሆን አለበት ማለት ነው። ከዛ አሁን ጨርሰናል ማለት ነው። እናረጋለን ለኛውን ከዚህኛው ላይ ስለሆነ እንደዚህ ከሰራን በኋላ ሁሉም አልቋል ይሄኛው ማለት ነው። አሁን እናረጋለን እነኚህ ሁለቱን አንድ ላይ እናጣብቃለን ማለት ነው። አሁን እናረጋለን እቺን እዚች ጋ ማለት ነው። መጀመሪያዋ ጋ እዚች ጋ ሁለቱን አንድ ላይ እናጣብቃለን። ከዛ እዚች ውስጥ ሁለቷ ውስጥ እቺኛዋንም ሰንሰል ማለት ነው። እንደዚህ አንድ ሁለት ከዛ ቆቆጥን በኋላ ምን እናደርጋለን አሁንም እነኚህ ሰንሰሎቹን እቺኛዋን ሰንሰልና እቺኛዋን ሁለቱን ማለት ነው። እቺንና ይሄው ከጎንና ከጎን ያሉትን ሁለቱን አንድ ላይ እንደዚህ እንይዝና በዘኛው ውስጥ እናወጣለን። ይሄው እዚህ ጋር እንቋጥራለን ማለት ነው። ከዛ አሁንም እንደዛ አንድ ሁለት ጊዜ ማለት ነው። አንድ ሁለት እንቀጥላለን። ከዛ አሁንም እንደኝ ሁለቱን አንድ ላይ እያያዝን ማለት ነው። እቺንና ያው እቺኛ አንድ ሁለት ተሰራን በኋላ ይገኛል ከዛ ነው ሁለቱን ሰንሰሎች አንድ ላይ ማውጣት። ሁለት አሁንም እኩል ቁጥርን እናስቀራለን። እቺኛውንም ይሄኛውን እኩል መሆን አለበት ማለት ነው። ስንቀጥል እንዳያስቸግረን
አንድ ሁለት ሁለቱን አንድ ላይ አንድ እዚች ጋር ነው አሁን እቺኛውንም ሁለቱን አንድ ላይ ምን እናደርጋለን? ይሄው እንደዚህ ከሩን እናመጣና እንጠልፋለን ማለት ነው። ሁለቱን ሰንሰሎች እቺንና እዚችን ጫፍ አንድ ላይ ሆነው እንደቀደሙ እንሰራለን ማለት ነው። እዛ ሆነው እንደቀደሙ ሁለቱን አንድ ላይ አሁንም እንደዛ እያል ሆነና ይሄው አሁን ጨረስን ማለት ነው። አበባዎቹን ብንፈልግ ሁለቱንም ማድረግ እንችላለን። ብንፈልግ ቀዩን እንሰፋለን፣ ብንፈልግ ደግሞ ቢጫውን እንሰፋለን ማለት ነው። ስለዚህ ደስ ያለንን በመርፌ እነኝን መያዝ ነው ማለት ነው። ያው ይሄንን ወይ ይሄኛው እንደዚህ ይዘን መርፌዋ እንትን ስለሆነ ነው የምታስቸግረኝ። ትንሽ ስለሆነ ክሩ ወፈረ። እንደዚህ ሰፍተናል ማለት ነው። አጥብቃችሁ እናንተ አጥብቃችሁ መስፋት ትችላላችሁ ጓደኞቼ። እንትን ለማለት ትንሽ ስላልተመቸኝ ነው። በተረፈ ቪዲዮችን ይህንን ይመስላል። ከወደዳችሁ ሼር፣ ኮመንት፣ ሰብስክራይብ አድርጉ። ያላችሁን ሀሳብ በኮሜንት አስቀምጡልኝ። ሰዓታችሁን መስዋዕት አድርጋችሁ ስላያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ባይ ባይ።